Like yesterday. Roti. እሺ ተነስተልኝ እንኳን በደና ተበቁኝ እንኳን ባደና ማጣለ እንግዲህ የሥራ ሰዓቱን ተሻምተን ግዚኦት መስዋዕት በማድረጉት በእኔም በጋዜጣም ክፍሉ ምስጋና አቀርባለሁ እሺ አማሰግናለሁ እኔም አውቃለሁ ያው እንደምትመጣም አውቃለሁ ግዚ መስዋዕትነት እንግዲህ አዎ እንግዲህ አሁን መጀመሪያው ተውቃችን የምንጀምረው ስሞትን በመተዋወቅ ነው ስሞትን ከነ አባቶት ከነ አያቶት አንድ ላይ ቢነግሩን ደስ ይለኛል አጣቀለ ፕሮፌሰር ጮሜ ጮለሎች እንዴት ነው ስሙት ለየት ያለ ነው አወጣጡን ያስተውሱታል እኔ እንግዲህ እኔ አላስተውስም እንግዲህ አባቴ ምልልክ ግዜ ጦርኛ ነበር አንድ ግዜ ተኩሶ ከሳተ በኋላ ሁለተኛ ግን ተኩሶ አይስተ ምልልክ የዛን ግዜ ፈልገው ነበር ባዛርን ማለት ባዛን ግዜ አሁን የተለያየ ክፍለ ሀገር እንዴት ነበር መልካም የተሉድ አካባቢው ጥይት ነው ያስታውሱታል አስታውሳለሁ እዛው ነው አላመጣሁት እኔ በትራንስፖርት ነው የማጣሁት እኔ ታዳ ጎንደርኒ እኔ አሁን ጎንደርኒ ከዚህ በፊት በቲቪ ታይቷል ምን በማስመልከት ነበር በቲቪ ታይቷል እኮ የቆየ ነገር ነው እንዴ በቴሌቪዥን የታየ ብለው እንደውም ዘመዶች ግማሹ ሀረቀ ግማሹ ዲኖ ግማሹ ዲፍን ዳቦ ጉስኬ እና ግማሹም ደግሞ ሌሎቹም በቃ ትደርሳላችሁ በማለት እንግዲህ በቴሌቪዥን ታየ በማለት ነው ተሳብስበው መጣና እንኳን ደስ አለ በማለት ነው እንትን ነው ላክሶ ላይ ነው እንዳጋጣሚ እኔ በዛ በኩል ሳልፌ ቀርጦኛ ለካ ቴሌቪዥን ቀርጭ በጣም ጥሩ ወደ ውጭ ሀገር የሚሄድ እድሉን አግኝተዋል የሄዱት ለምንድን ነው ለትምህርት ነው ለንግድ ነው ለህክምና ነው ለምንድን ነው አዎ የተለያየ ሀገሮች ሄጃሉ አሜሪካንም ሄጃሉ ደቡብ አፍሪካም ሄጃሉ እንግሊዝም ሄጃሉ አሜሪካም ሄጃሉ ጀመርንም ሄጃሉ የተለያየ ሀገሮች ሄጃሉ በተለይ በተለይ ታዲያ ብዙ አመት የቆየሁት ጣሊያን ጣሊያን ለምንድን ነው ከሌላው ለትምህርት ነው ለንግድ ነው ለምንድን ነው 10 አመት ከሌላው ሀገር ለየት ብሎ የቆየበት ጣሊያ 10 አመት የቆየሁበት ምክንያት ጣላትን ለማየት ነው ምክንያቱም ለሚቀጥለው ጄኔሬተር ትውልድ ሊጠቅምም ላይጠቅምም ይችላል የሚል ግምት አለ የህክምና ባለሙያ ነው ተመራምሮ ያገኙት መዳኒት ምንድነው? እንግዲህ ተመራምረ ለግዘው ያገኙት ተላዩ መዳኒቶች ነው ግን ፕሮፌሽናል ያደረኩት ክንታሮት ባሽታ ላይ ክንታሮት ባሽታ ላይ እንዴት ያተኮርኩ ቢት እኔ ወደ ውጭ ሀገር እንደነገርኩ የተለያየ ሀገሮች ሲሄድ እዚህ ጓደኞቼ ከባድ ማኪና ላይ ሹፌሮች ሆኖ አገኘኋቸው እና ወደ ቤት መጥተው ቁጭ ብሎ በመጫወቱ ሰዓት ሀፍ ባታክ ሲዳውን ብለው ነው ሁዝስ ብዬ ጠየኩ በሙቀት መማጠ ባሽታ ነው ከዛ ጀምሬ ተመራመርኩ ለዚህ አገልግሎት ላይ አንድ ጓደኛ ያለ እሱን ነው በጣም የተጫወትኩበት እሱም ይኖር ኖሮ ስንት ቦታ ቀዳጁ ለነጋ ትውልድ ጄኔሬተር ምን ዋጋ አለው መሳከር ነበረ ስንት ቦታ እንደቀዳደድኩ አንድ ነገር አላስተረፍኩት ብሽሽት ቀርጌ ምኑ ቂጡን እሺ አንድ ነገር ሳልጋጥመው
ከዚህ ወጥቶ ጉርጓድ ውስጥ ተራፍቶ ቀም እንደዚህ አፉን እንደከፈተ ምን ነው አፉን የከፈተው ከጡ ኳልኩ ከዛ እንደዚህ እየተመለሰ ነበር ሞክሮ በሱ ነው ይሄ ላብራቶሪ ምን አጋሉ ምን ነው እሱ ነበር አሁን በኖር እሱ ነበር ይሄ መግለጫ የሚሰጥ ለዚህ ህክምና አገልግሎት እዚህ ደረጃ ላይ እንዲሆንና እዚህ ደረጃ እንዲደርስ ስንት መሰዋዕትነት አድርጎኝ ማሙ ይሆን እንደዚህ አደረገው ግንታሮቱ እንዴት ገላል መጀመሪያ አልገደለ ከዚህ ወጥቶ ነው እንደምሞተው ህክምና እንጂ መሞቻ ክፍል እኮ አይደለም ይገባኛል ፕሮፌሰር ይገባኛል ታማሚዎቹን ወይንም ህመምተኞቹን የሚያክሟቸው በምን አይነት መልኩ ነው ወደ ውስጥ ገብተን ወደ ላብራቶሪ ክፍል በቃ ፕሮፌሰር ወደ ውስጥ ገብተን ላስረዳ እንግዲህ ወደ ላብራቶሪ ክፍል ገብተን ያሉትን ነገሮች እንደዚህ በቃል ላስረዳ አይደለም ያሳየው ህክምናው ያሳየው እንትን ብል ይሻላል እንጂ እንደዚህ እሺ ማለት ነው መልካም እንግዲህ ያው ህክምና እንግዲህ ያው ውጪ የጠየቁት ጥያቄ አለ ህክምና እንግዲህ ለታማሚዎቹት እንዴት ነው የሚሰሩት ይሄ ከተለያየ ጸዋቶች ነው ቀምቀማን ሶቹን ለማዳን ምን ሞክሮ ማለት ነው እዚህ ጋር አሁን ናይ ሽንኩርት አለ ቲማቲም አለ ይጻበለስ አለ እና ሚሳንጾ አለ ከተለያየ ነገሮች ነው ምን ቀምቀመውና ሳውየው ባሽታው ማኖሩ ከተረጋጋ በኋላ እነዚህ የተለያየ ሳይዝ ያላችሁ ቆሮቆንዳ አለ እቻው ለምንድነው አዎ ይሄ ለህፃናት ሊኖር ይችላል ያ ማለት ህፃናቶች ላይም አለ እሺ ማይኖር ነገር የለም ይሄ በቃ ቀደም ብለ ማሰብ አለብኝ ሊኖር ይችላል ነው አዎ ፍልስፍና ነው እንግዲህ ሊኖር ይችላል ብላል እሺ የተለያዩ ቆርቆንዳዎች አሉና በየድሜው በየሳይዙ አዎ በየሳይዙ ሳይዛቸውን ትለካለ በካሊፐር ነው ምን ለካው በካሊፐር ትለካለ ካሊፐር ምን መለኪያ ነው ያብራት ነው ለይሄ ለዋቂ ነው ይሄ ለመካከለኛና ለአነስተኛ ተቃቀን ነው ይሄ ደግሞ ያው ለሆሮጎቶች አይነት ነገር ነው ለትልቅ ሰዎች ለእድሜ ለገፉ አዎ ለገፉና ለግፍ ላለባቸው ሰዎች ነው እንግዲህ ሰውየው ላይ ባሽታው መኖሩ ከታወቀ በኋላ ሰውየውን ለሶስት ቀን ዘቅዝቀን እናስቀምጠዋል ዘቅዝቀን ካስቀመጥ በኋላ በግሉኮስ መልክ ነው በግሉኮስ መልክ ሰውየው ወደ ታች ተዘቅዝቀዋል በግሉኮስ መልክ ጣብ መጀመሪያ ቫይረስ እንደገባ ነጭ ባህሪ መቀመጫው ላይ ተደረገ ሰውየውን ገልብጡ ወደ ታች ዘቅዝቃ ማለት ነው አሃ ተዘቅዝቆ ሰውየው አዎ ለሶስት ቀን ከዚያ ያንን ያዘ ምግብ ያለ ውሃ አይ እሱማ ተባለዋል ቀና እያልክ ተባላለ ለሶስት ቀን ማለት እንደዚህ ነው እና ካስቀመጥ በኋላ ይህም በግሉኮስ መልክ ያለ ተንጠለጥልና ወደ ታች ነጭ ጋቢ መቀመጫ ላይ ታደርግና ታብ ብሎ ከዛ መምላትና ለመምላቱ ገለጥ ያደረክታል መምላቱ ካረጋገጥክ በኋላ ይሄ ቲማቲም አሁን ደረቅ በተፈጥራቸው አንዳንድ መቀመጫዎች ደረቅ ሊሆኑ ይችላሉ አሁን ይሄ የተዘጋጀ ቲማቲም አለ ይሄ ተፈርጥና ዙራውን ያፈረጥክ ፍሬ እንዳይገባ
ያጋብ ቁራጭ አለ ላው የተከማታ ታርስ አለ ታርስና ከዛ ቀስ ብለ እንዳይጎዳው የማ ጎማ ማደሻ እንዳይጎዳው በመቀመጫው በመቀመጫው ተመርጋ ሶስት አራት ጊዜ ለከስካር እስከምን ያስመለክታ ካዛ ሳውየው ትንፋሹን ትንሽ ወደ ላይ ታዛቀስ ቆም እንደሚደበደበው በቂቱ ቆርቆንዶ አው እንደዛ ነው እናረጋግና ለሶስት ቀን ነው ካዛ ትንፋሽ እንደውስት ቀና እናረጋግና የቅርብ ዘመድ አፉን ይናፍታል አፉ ባምናፉት ጊዜ ሁሉ ይዋጣራል ሳውየው ታላ ምንድነው አንተ ሳውየው የምትል ምን አስር ጊዜ ታጋግምክብኝ እሺ ሳውየውን እኮ አልኩ እሺ ሳደል እንደማክመው ይገባኛል ይገባኛል እሺ ሳውየውን ስትል ድራብ ነገሮች ያረኝ አይ እሺ ካዛ ከተነፋ በኋላ ለሶስት ቀን ተዛግዝቆ ነበር ካነሳለ ጥሩ ያቀርብ ዘማቶች አፉን ይናፍታል አፉን ባምናፍት ጊዜ እንዳለ ሳውናቱ ወጣጣረ ክፍት ቦታዎች እንደዛጋጋሩ አምናምን ነገሮች ከዛ ጭንቅላቱን ታረጋል እሺ ምኑ ቅይቱ እሺ ይወጣል ቆርቆንዳው የሚል ነገር ድምጽ ተሰማል አሃ ማጫረሻው በዛ አይነት ነገር ነው ምናክማቸው ማለት ነው አው ቃሪያ ማለት እንደሚታይ ያውን ቃሪያ ተማከረዋል ሰውዩ ታማሚው ታማሚው እሄ ገና ነው አለበሰለም ታው እነኚህ ማታጫናንቀኝ እንዴስ እቺን ጫፋን ተባክሰል ጫፋን ተባክሰና እሄ ቃራ ማብሰሉና ለማብሰሉ ባዳም በፍሬዎቹን ካየ በኋላ ሰውዩን ተቀራቀረላታል በመጠመጫው በመቀመጫው ባካ ከዚያ ነሳ ያለመገናመት ሙካጥራ አይቆም ያንገበገበ በቃ ፈተናክ ነው ማለት ብኝ ብሎ ካረ ይሄ ምንድነው ቁጣክ መሆኑ ነው በቃ እንደዚህ ነው እንደዚህ ነው የምታረገው አናንሶ ማይደረስ ነው ማለት በቅርቡ ያው ወርሶ የህክምና ባለሙያ እንደመሆኑት መጠን በቅርቡ ሀገራችን አንድ በሽታ ተከስቶ ነበር አተት የሚባል አመጣጡ እንዴት ነው መፍትሄውስ አተት በጣም እኔ እንደምገባይ ከሆነ በጣም ቀላል ነገር ነው ቀላል ነገር ነው ለሌላ የሚችል ነገር በጻሎት በጾምና በጻሎት በሽታው ምላክ ነገር እንጂ ብዙ የሚያጨናንቅ ነገር አይደለም ማስለኛ ነው በጣም ጥሩ እነዚህ ጋር ደግሞ የተለያዩ ንቃጦች ይታዩኛል ለቁርጥማት ለፌስቱላ ለስንፈተ ወሲብ ይላል አንዴ ስንፈተ ወሲብ ይላል ስንፈተ ወሲብ ማለት እንግዲህ አሁን ያው የወንዶች ያብልት ስስ መሆንና ኤልቢ አሳም አስተስከድልን ብሎ እንደዚህ ጥፍ ብሎ እንዳጃል ተላባ የሚቀመጥበት ሰዓት ምን ተራጋለ የተቀመቀማ ቅማቅሞች አሉ። የተቀመሙ ወደማው እሄንን ሳውየው ትቆርጣለ እሄን ትቆርጥና እዚህ ድረስ ሞላ ተናከረዋል እንትኑን ብልቱን ሲስ ብልቱን ተናከራለ ተናከራለ የነካርከባ የሚመጣ ሰዓት እራሱ ያ ማቆም ባህር ያሉ የመናሳት የመነቃቃት የመነቃቃት ባህር ያሉ አንዴ ካቆማ አምስት አመት ሁሉ ላይበርት ይችላል የሰውየው ብልቱ አው ሰውየው ብልቱ እስከ አምስት አመት ሁሉ ራሱ የማጋልጋል የማቆም እንዴ አምስት አመት ሁሉ አስቸግረውም እንዴ አምስት አመት እኮ እንዴት ነው ሰውየው ቆሞስ የሚሄደው እንዴት ሆኖ ነው እንዴት ያደርገዋል ወደ ጎን እንደዚህ ተዘጋጀ ላስተካክለው ወደ ጎን እንደዚህ ለጥፎ ተላል ምክንያቱም አሁን ልክ እንደ ሳምሰንግ ሞባይል አጥፎ አይደለም ላጥፎ ነው የሚሄደው ላምባዛው ሊቀር ይችላል ካጣፋው ሊቀር ስለምችል እንደዚህ ወደ ጎን አርጎ አስሮ አገልግሎት መስጠት ይችላል ሴትዮዋ እንደፈለገች መውጣት መውረድ ማሽካካት የመሳሰሉትን ነገሮች በቃ ለማረግ ትችላለች
እንግዲህ ላብራቶሪ ውስጥ የነበረን ቆይታ አው ትንሽ እንግዲህ ያዛቁት ብላኝ ስለ ደግሞ ስለ ቤተሰቦትና እስቲ ብቻ አንዳንድ ጥያቄዎች ጠይቆታለሁ አረፍ እንበል አው ይቻላል እንግዲህ እስቲ አሁን ደግሞ ስለ ቤተሰቦ እንጫወት ለመሆኑ ትዳራሉት አው ትዳራለኝ ልጆች አሉ አምስት አው ስድስት ልጆች አሉ መሰለኝ መቼም ረፍት ያሉት አይመስለኝም ረፍት ሲኖርት ባለቤቱን በመንደም የሚያግዟቸው ረፍት ሲኖርን ባለቤቱን እንግዲህ ያው መተጋጋዝ እንዳለ ትልቅ ባለ ያለ እዛው ውስጥ ልጆቹን ዛፍዝፈ ተፈርገ ዶሮ አይን አስመስየ አጥብና ጣምዝጀ ቶሎም ዳርክ ልጅ አለ ቶሎም አይዳርክ ልጅ አለ እነሱን ቦታ ቦታ ላይ አስቀምጥና ስጣብቃ ማሻል በዚህ አጋጣሚ መንግስት ለልጆቹ ምን ቢያደርግሉት ምን ቢረዳው ደስ ይሎታል መንግስት እንደረዳኝ ፈልገው አሁን እነዚህ አምስት ልጆች አሉን ይላል ወደ ሰባት ልጆች አሉን ይላል እነዚህን ልጆች ወስዶ እኔ ሌላ የማምራት እቅድና ፕሮግራም አለኝ ልጆች አዎ አዲስ ልጅ ማለት ነው ይሄ ልጆች እንግዲህ መንግስት ይሄን ልጅ ቢወስድ ሌላ ብዙ ያማፈልፈልና ፕሮግራም አለኝ ብዬ ነው መንግስት ብቻ ይሄ ይሄን እንደምንም ብሎ ይውሳልኝ ልጆቹ በጣም ጥሩ ፕሮፌሰር በስራ ላይ ሆነ ወይንም በሌላ አጋጣሚ የሚያስደስቱ የሚያሳዝን አጋጣሚ አጋጥሞት ያውቃል ሚያሳዝን ነገር አላጋጠኝም አንድ ጊዜ ብቻ አውቶቡስ አጋጥሞኝ የሚያስደስትስ የሚያስደስት ነገር ያው አሁን ታቃለ ማታ ነው እ በራት ሰዓት ማታ ነው ማስተስተኝ መቼም ይሄን ያህል ደክሞ ምርጥ የሆነ የባህል ህክምና ዘዴ አግኝቷል እንኳን ደሰሉት በድጋሚ አሁን በአገራችን በስፖርቱም በሌላም ነገር በዘፋኝም ሆኖ በተለያየ ነገር አንዳንድ ሰዎች ሽልማት እያገኙ ነው ወይ በስማቸው ሆስፒታል እየተሰየመ ነው አደባባይም እርሶ በስሙት ምን እንዲከፈት ይፈልጋሉ እኔ በስሜ እንድሳየምልኝ ወይም እንደሆነልኝ የሚፈልገው ነገሮች ምንድን ነው ጉርጓድ እንድቆፈር ፈልጋለሁ በእኔ ስም ጉርጓድ የተቆፈረ ቁፋሮ ነዳጅ እንዲወጣ ጅምር ነገሮች ከተቆፈረ በኋላ ሌላው ትውልድ እየቀጠለ ነዳጅ እስከሚወጣ ድረስ በእኔ ስም እሱን እንድተክሉልኝ ፈልጋለሁ እንድጀመር ነው በእኔ ስም ነዳጅ እንዲወጣ ፕሮፌሰር ጮሌ ጥያቄ እንጨርሻለሁ ይህኔ ፕሮፌሰር ማዕረግ ያገኙት ከአዲስ አበባ ዩኒቨርሲቲ ነው ወይስ ከአለማያ ነው ወይስ ከእንግሊዙ ኦክስፎርድ ነው ከየት ነው ያገኙት ይህም ፕሮፌሰርነት ማዕረግ ያገኘሁት ከሰፈር ሰው የሰጠኝ ምናምን ከመሬት ልበል እንደ የሰፈር ሰው ነው የሰጠኝ የሰፈር ሰው አዎ እንጂ ተምሮ አይደለም እግዚአብሔር እኔ ምንም አይመስለኝም ታዲያ